ሰላም ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ እንደተለመደው የግሬድ 12 አዲሱን መጽሐፍ አዲሱን ካሪኩለም ዩኒት 1 ሌሰን 3 ይዤላችሁ መጥቻለሁ። በዛሬው ክፍል የምናየው በአዲሱ የግሬድ 12 ሂስትሪ መጽሐፍ ዩኒት 1 ላይ ሌሰን 3 ስለ ናሽናሊዝም ነው የሚያወራው። ስለሱ እናያለን። እንደተለመደው ስክሪኑ ላይ የምታዩት ኖት ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የተቀነሰ ነገር የለም። ይሄንን ስታዩ ይሄንን ስታነቡ መጽሐፋችሁን እያነበባችሁ ነው ማለት ነው። ወደ ትምህርቱ እንሄዳለን። የመጀመሪያው ፓርት የሚያወራው ምንድነው? ናሽናሊዝም has been the most powerful political force since 1850s. ከ1850 ጀምሮ የዓለምን ፖለቲካ በጣም ኢንፍሉዌንስ ያደረገው ኮንሰፕት ምንድነው? ናሽናሊዝም ነው። ናሽናሊዝም ምንድነው የሚለውን መጽሐፋችሁ ዲፋይን ያደርገዋል። ናሽናሊዝም deepest roots lie in a shared sense of regional and cultural identity, especially as those roots are expressed in custom, language and religion. ናሽናሊዝም የምንለው ወይም ሀገር ወዳድነት የምንለው አይዲያ ምንድነው? ዋና ሀሳቡ በአንድ አካባቢ ወይም ሪጅን እና ያሉ ሰዎች ያላቸው ተመሳሳይ ካልቸር መሰረት ያደረገ የአንድነት ስሜት ሴንስ ኦፍ ሼርድ አይደንቲቲ ማለት ነው። እና ይሄ ናሽናሊዝም ብዙ ጊዜ የሚገለጸው በከስተም፣ በባህል፣ በቋንቋ፣ በላንጉዌጅ ወይም በሪሊጅን ነው ማለት ነው። ናሽናሊዝም እንደምታውቁት ትርጉሙ ሀገራዊነት ስሜት ያለው ወይም ደግሞ ሀገር ወዳድነት ማለት ነው። ሀገርተኝነት እንደማለት ነው በአማርኛ ሲተረጎም። መጽሐፋችሁ ምን ይላል? ናሽናሊዝም created the atmosphere which made world war the first possible. ናሽናሊዝም የመጀመሪያው ዓለም ጦርነት እንዲፈጠር ያደረጉት ነገሮች ውስጥ አንዱ ነው። እንደውም ከ1905 እስከ 1914 ድረስ የነበረውን የኢንተርናሽናል ክራይሲስ በአጠቃላይ ዓለም ላይ የነበረውን ክራይሲስ ምክንያት ናሽናሊዝም ነበር። እና ምን ይላል መጽሐፋችሁ? Nationalism, of course, did not begin in the middle of 19th century, but it grew and intensified from then until World War First. ናሽናሊዝም በሚድል ኦፍ 19th century ነው የተጀመረው ማለት አይደለም። የናሽናሊዝም አይዲያዎች ከዛም በፊት ነበሩ፣ ግን በጣም ያደገው በጣም እየተስፋፋ የመጣው ከ1850 ከሚድል ኦፍ 19th century እስከ የመጀመሪያው ዓለም ጦርነት እስከ ተካሄደበት ጊዜ ነው ማለት ነው። እና ቀጣይ ምንድነው መጽሐፋችሁ የሚገልጸው? ምን አይነት ሪዝኖች ናቸው ናሽናሊዝም በዛ ጊዜ እንዲያድግ ያደረጉት የሚለውን ያብራራላችኋል። ምን ይላል? The following factors promoted the growth of nationalism in the 19th century. ናሽናሊዝም እንዲያድግ የሀገርተኝነት ስሜት፣ የራስን ሀገር የመውደድ ስሜት እንዲኖር ያደረጉት ፋክተሮችን ነው የሚገልጸው ማለት ነው። የመጀመሪያው ፋክተር ተብሎ የተገለጸው ምንድነው? Compulsory primary education was used by the government for state building and including patriotism. ያው ከ1850 በኋላ ኮምፐልሰሪ የሆነ ፕራይመሪ ኤዱኬሽን ነበር። ማለትም ትምህርት ለሁሉም የሚሰጥበት ጊዜ ነበረ። ስለዚህ በዛ ጊዜ በትምህርት በሚሰጥበት ጊዜ በዛውም ስለ ሀገር ይማሩ ነበር ማለት ነው። ሌላኛው ደግሞ ኮምፐልሰሪ ሚሊተሪ ሰርቪስ ነበረ። ኮምፐልሰሪ የግድ የሚሊተሪ ሰርቪስም ይሰጥ ነበር በዛ ጊዜ። ፓትሪዮቲዝም and loyalty for the states and rulers አብረው ብዙ ሚሊተሪ ላይ ያሉ ሰዎች እንዲማሩ ይደረግ ነበር ማለት ነው። ሌላኛው ሪዝን ተብሎ የተገለጸው ምንድነው? The cheap newspapers for the masses often had a chauvinistic tones but nationalism and hostile feeling towards the neighboring states. ሌላኛው ደግሞ በዛ ጊዜ የነበረው የመረጃ መለዋወጫ ዋናው ነገር ኒውስ ፔፐር ነበርና እነዚህ ኒውስ ፔፐሮች በጣም ቺቪኒስቲክ ወይም ደግሞ ሀገር ወዳድነት የሚታይባቸው ነበሩ። እንዲሁም ደግሞ ሆስታይል ፊሊንግ ቱዋርድ ኔይበሪንግ ስቴት ነበሩ። ማለት አብሯቸው ላሉት ሀገራቶች ግን ሆስታይል የሆነ ደስ የማይል የጠላትነት ስሜትን የሚያንጸባርቁ ኒውስ ፔፐሮች በጣም ይወጡ ነበር በዛ ጊዜ ማለት ነው። ይሄ ያንን ኒውስ ፔፐር የሚያነቡ ሰዎች ለሀገራቸው በጣም ጥልቅ የሆነ ስሜት እንዲኖራቸው፣ በተቃራኒ ደግሞ ለሌላ ሀገር ጥላቻ እንዲኖራቸው አድርጓል ማለት ነው። ሌላኛው ደግሞ the literature በዛ ጊዜ የነበሩት አብዛኞቹ ሊተሬቸሮች እንደነገርኳችሁ ሞር ኦፍ ናሽናሊስት
ሀገር ወዳድ የሆኑና የሌሎቹን ሀገራቶች ግን ዴንጀረስ መሆንና ስጋት መሆንን የሚያንጸባርቁ ነበሩና ይሄ ናሽናሊዝም እንዲያድግ ትልቅ አስተዋጽኦ አድርጓል ማለት ነው። ከዚህም በተጨማሪ ደግሞ ከዚህ በፊት ባየናቸው እንዳየነው nationalism was stimulated by the wars of unification in Italy and Germany and the national liberations in the Balkans. So ጣሊያን ለብዙ አመታት ብቻ ለብቻ የነበሩ ስቴቶች ናቸው አንድ ላይ ሆነው ጣሊያንን የመሰረቱት። at the same time for Germany በጣም ለረጅም አመታት ብቻ ለብቻ የነበሩ ስቴቶች አንድ ላይ ሆነው ነው ጀርመኒን ካንትሪ ፎርም ያደረጉትና የነዚህ የሀገራቶች መመስረት የናሽናሊዝም ፊሊንግን የሀገር ወዳድነትን ስሜት እንዲያድግ የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ሌላው British nationalism was stimulated by the small colonial wars which Britain fought so often. ስለዚህ ብሪቴን ደግሞ እንደምታውቁት በኮሎኒያሊዝም በጣም ታላቅ የነበረች ሀገር ነች። በየቦታው ኮሎኒ ትይዝ ነበረ፣ የራሷ ግዛቶች ነበሯት እና እነዛን ጦርነቶች ባደረገች ቁጥር ባሸነፈች ቁጥር የብሪቲሽ የሀገራዊነት ስሜት እዛ የብሪቴን ሲቲዝን ሀገር ወዳድነቱ እየጨመረ ነው የሚመጣው። ኢንፋክት መጽሐፋችሁ ላይ ምንድነው የሚለው የብሪቲሽ ናሽናሊዝም ትንሽ እንደውም የቀዘቀዘው በሰከንድ ቦር ዋር ምክንያት ነው። ይሄ ሰከንድ ቦር ዋር የምንለው የተካሄደው ደቡብ አፍሪካ ውስጥ ነው። ጦርነቱ የተካሄደው እንደምታውቁት ሳውዝ አፍሪካ ውስጥ አፍሪካንስ የሚባሉ ይመስለኛል ነጮች አሉ እና በእነዚህ ነጮችና ብሪቴኖች ደግሞ ሳውዝ አፍሪካን ኮሎናይዝ ለማድረግ በሚሞክሩበት ጊዜ የተደረገ ጦርነት ነው። በሁለት ነጮች መካከል የተደረገ ጦርነት ነው። ያው ሳውዝ አፍሪካ ውስጥ ከ16ኛው ክፍለ ዘመን ጀምሮ የነበሩ ነጮች ነበሩና ብሪቴኖች በሚመጡበት ጊዜ ከነሱ ጋር የተደረገ ጦርነት ነበርና በዛ ጦርነት ብሪቴኖች የተሻለ አቅም የተሻለ ሚሊተሪ ቢኖራቸውም በጣም ተቸግረው ነበረ። ያው መጨረሻ ላይ ቢያሸንፉም ግን ለረጅም አመት ጦርነቱ ቆይቶ እንደገና ደግሞ በኢንተርናሽናል ሚዲያው ብሪቴን በጣም እንደተቸገረች መረጃ ይወጣ ስለነበረ የብሪቲሽ ናሽናሊዝም ትንሽ ቀዝቀዝ እንዲያደርግ አድርጎት ነበር። ይሄ ዘ ሰከንድ ቦር ዋር የምንለው ማለት ነው። ግን ይሄ ቀዝቅዞ የነበረው የብሪቲሽ ናሽናሊዝም ስሜት it was revived by fear of Germany ለጀርመን ባላት ፍራቻ ግን ብሪቴን እንደገና ይሄ የናሽናሊዝም ስሜቷ እንደ አዲስ ተቀስቅሷል ማለት ነው። ይሄ የሚሆነበት ምክንያት ምንድነው? ጀርመኒ ከተመሰረተች በኋላ ዩሮፕ ላይ ያላት ተጽዕኖ እየጨመረ በመጣ ቁጥር የብሪቲሽ ያንን በመፍራት የራሷን ናሽናሊዝም እንደገና ሪቫይቭ እንዲያድግ አድርጎታል ማለት ነው። ሌላኛው ደግሞ in the USA victory in the Spanish American War of 1819 stimulated American nationalism. በ1898 በስፓኒሽ አሜሪካን ዋር ተካሂዷል። የዛኔ የአሜሪካኖች ማሸነፍ የአሜሪካኖችን ናሽናሊዝም እንዲጨምር አድርጓቸዋል። ይሄ ስፓኒሽ አሜሪካን ዋር የምንለው ምንድነው? አሜሪካ ኖርዝ አሜሪካ ዳር ወደ ታች የተለያዩ አይስላንዶች አሉ። ካሪቢያን አይስላንድ የምንላቸው ካወቃቸዋቸውና እነዚህ አይስላንዶች ከአሜሪካ አጠገብ ማለት ነው ያሉት አይስላንዶች በኮሎናይዜሽን ጊዜ በስፔን የተያዙ ነበሩ። በስፓኒሽ ኮሎኒስ ውስጥ የነበሩ አይስላንዶች ናቸውና አሜሪካኖች እነዚህን አይስላንዶች በሚያስለቅቁበት ጊዜ በስፔንና በስፓኒሽ አርሚና በአሜሪካ መሀል ጦርነት ነበር ማለት ነውና በዚህ ጦርነት አሜሪካኖች ባሸነፉ ጊዜ የሀገር ወዳድነታቸው ስሜት እንዲጨምር አድርጓል ማለት ነውና በስፓኒሽ አሜሪካን ዋር ነጻ ከወጡት ሀገራቶች ውስጥ አንዷ ፊሊፒንስ ነች ባይዘው። ያው ፊሊፒንስ ካሪቢያን አይስላንድ ባትሆንም ግን ፊሊፒንስ በስፔን ቁጥጥር ስር ነበረችና በስፔን ኮሎኒ ውስጥ ነበረች። ለዛም ነው ኢቭን ካስታወሳችሁ ፊሊፒንስ የሚለው ስም ራሱ ያገኘችው የስፔን ንጉስ ነበረ ኪንግ ፊሊፕ የሚባልና እሱ ኮሎናይዝ ስላደረጋት ፊሊፒንስ ተብላ ቀረች ማለት ነውና ዋናው ፖይንት ምንድነው? ፊሊፒንስንም እንዲሁም ደግሞ ካሪቢያን አይስላንድ ላይ ያሉትን ሀገራቶች አሜሪካ በምታስለቅቅበት ጊዜ እያሸነፈች ስለመጣች የእሷ ናሽናሊዝም የሀገር ወዳድነት የአሸናፊነት ስሜታቸው እየጨመረ መጣ ማለት ነው። the other reason is pseudo science የምንለው ነውና pseudo science ምን ማለት ነው? pseudo science also stimulated nationalism and inculcated aggressive hostile feelings toward neighboring states and the idea that the war was inevitable. This pseudo science is what became known as social Darwinism. So pseudo science የምንለው ሳይንስ የሚመስል ግን ፎልስ የሆነ ሳይንስ ማለት ነው። ኖርማሊ
ፕሩቭ የማናደርገው ግን እንደ አይዲያ ሳይንስ የሚመስል አይዲያ ኢትስ ኮልድ ሱዶ ሳይንስ እንለዋለን ማለት ነው። ሶ እንደነገርኳችሁ ሱዶ ሳይንስ የሚባሉት ፎልስ ሳይንስ ነው፣ ፕሩቭ የማይደረግ ነገር ነው። የዚህ ቤስት ኤግዛምፕል በዛ ጊዜ ኢን ዘ ሚድል ኦፍ 19th ሴንቸሪ በኮመን ይታይ የነበረው ምንድነው? ሶሻል ዳርዊኒዝም ነበረ። ሶሻል ዳርዊኒዝም ምንድነው? The idea that history is a struggle between states and nations for power, supremacy and even survival. So social Darwinism የሚለው አይዲያ የመጣው ከዳርዊኒዝም እንደምታውቁት the survival of the fittest የሚባለው የኢቮሉሽን ቲዮሪ ላይ ዳርዊን ያመጣው አይዲያ ነው። ማለትም ሰርቫይቭ የማድረግ የሚችለው በኢቮሉሽን በጣም ፊት የሆነው አቅም ያለው ጂን ነው አይደለ? አሁን ለምሳሌ እኛ ሂዩማን እንደ ሂዩማን ቢንግ ሆሞ ሳፒየንስ ሰርቫይቭ ያደረግነው ከኛ በፊት ልክ የሰው ዝርያ የሚመስሉ ሌሎች ነበሩ እንደ ኒያንደርታንስ የተለያዩ እና እነሱ ሰርቫይቭ ማድረግ ሳይችሉ እኛ ግን ኢንቫይሮንመንቱ ላይ ሰርቫይቭ ማድረግ ስለቻለን እስካሁን ቆይተናል። እና ሶሻል ዳርዊኒዝም ለሀገራትም እንደዛ ብሎ ነው የሚያስበው። ሞስት ፓወርፉል የሆኑ ሀገራቶች ሰርቫይቭ ያደርጋሉ፣ ዊክ የሆኑ ሀገራቶች ግን ተውጠው በፓወርፉል ካንትሪዎቹ ስር ሆነው ይቀራሉ የሚል አይዲያ ነው። ግን ይሄ አሁን ሳይንስ ይመስላል እንድታዩት ከተለያዩ ነገሮች ጋር ያገናኛል። ግን ፕሩቭ አድርጉ ብትባሉ ፕሩቭ የሚደረግ አይደለም። ስለዚህ ኢትስ ኮልድ ሱዶ ሳይንስ፣ ምክንያቱም ፕሩቭ የማይደረግ ነገር ስለሆነ፣ ሳይንስ ደግሞ ባይ ኔቸር ፕሩቭ መደረግ ያለበት ነገር ስለሆነ እንደዚህ አይነት ነገሮችን ፕሩቭ የማይደረጉ ግን ሳይንስ የሚመስሉ ነገሮች ሱዶ ሳይንስ ይባላሉና እነዚህ አይነት አስተሳሰቦች ልክ እንደ ሶሻል ዳርዊኒዝም ታላላቅ ሀገራቶች ታናናሽ ሀገራቶችን የማወጥ መብት አላቸው የሚል አይዲያ በኢን ዘ ሚድል ኦፍ 19th ሴንቸሪ ከ1850 በኋላ ናሽናሊዝም እንዲያድግ የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ሶ እስካሁን ያየናቸው ነገሮች ምንድናቸው? ኢን ዘ ሚድል ኦፍ 19th ሴንቸሪ ናሽናሊዝም እንዲባባስ ያደረጉትን ነገሮች ነው ማለት ነው። ሶ ቀጣይ ምንድነው የምናየው? ኢን ዘ ፔሪድ ቢትዊን 1880 1914 ናሽናሊዝም transformed its character in several way. ከ1888 እስከ 1914 ባለው ጊዜ ውስጥ ናሽናሊዝም በተለያዩ መንገዶች ባህሪው ተቀይሯል። የናሽናሊዝም ኔቸር የተቀየረበት መንገድ አለ እና እሱ ምን እንደሆነ ነው። የመጀመሪያው ምንድነው የሚያሳየው የመጀመሪያው ምንድነው? ናሽናል ሙቭመንት appeared in Europe and in the Ottoman Empire outside Europe. ሶ ኢን ዩሮፕ ናሽናሊዝም እንዴት አድርጎ ነው የመጣው ካላችሁ ያው እንደነገርኳችሁ ታየ ብላችሁ ብትጠይቁ እንደ ኢጣሊ እንደ ጀርመን ያሉ ሀገራቶች ተበታትነው የነበሩ በትናንሽ ስቴት ተሞልተው የነበሩት ቦታዎች ሀገር ለመሆን ቻሉ ኢን ዩሮፕ። አውት ኦፍ ዩሮፕ ደግሞ በኦቶማን ኢምፓየር ቁጥጥር ስር የነበሩት የባልካን ስቴቶች ሀገር መሆን ቻሉ ማለት ነው። ለምሳሌ ይህን ማፕ ብታዩ ለምሳሌ የምትመለከቱት ይሄ ማፕ ድሮ በኦቶማን ቁጥጥር ስር የነበሩት የባልካን ስቴቶችን ነው የሚያሳየውና ከናሽናሊዝም ሙቭመንት በኋላ ብዙ የሆኑ እንደ ቡልጋሪያ፣ ሮማኒያ፣ ሰርቢያ፣ ክሮሺያ ያሉ ሀገራቶች ከኦቶማን ኢምፓየር ወጥተው ራሳቸውን ሀገር ለማድረግ ችለዋል ማለት ነው። ሶ አንደኛው ነገር ይሄ ነው። ሌላኛው ደግሞ ምንድነው? ናሽናሊዝም አይዲያው በጣም ከሀገር እየተስፋፋ በመጣ ቁጥር there become bitter disputes over language questions የቋንቋ ጥያቄዎች በጣም በተደጋጋሚ መነሳት ጀመሩ ማለት ነው። ይሄም የሆነው ምንድነው? ናሽናሊዝም እየተስፋፋ በመጣ ቁጥር ማይኖሪቲዎች የራሳቸውን ቋንቋ ለማስከበር ሲሉ የሚያደርጓቸው ትግሎች እየጨመሩ መጡ ማለት ነው። ሌላኛው ደግሞ the third national questions become part of the domestic politics of many states, particularly multinationals like Austria Hungary and the Tsarist Russia. እንደ ራሽያ እና እንደ ኦስትሪያ ሃንጋሪ ያሉ ሀገራቶች በዛ ጊዜ በጣም ብዙ አሁን ላይ ብዙ ሆነው የወጡ ሀገራቶች አሉ ከነዚህ ከኦስትሪያ ሃንጋሪ እና ከራሽያ እና ብዙ ቦታ ይዘው ስለነበረ በዛ በያዟቸው ቦታዎች ውስጥ የተለያየ ማንነት ኤትኒክስ ግሩፖች ስለነበሩ እነሱ ለመውጣት ጥረት ማድረግ ጀመሩ ማለት ነው። ለምሳሌ ብናይ አሁን ኦስትሪያ ሃንጋሪን ብትመለከቱ በጣም ብዙ ቦታ ከቨር አድርጋ ስለነበረ ከዚች ሀገር ብዙዎች እንዲወጡ ምክንያት ሆኗል ማለት ነው። እና ናሽናሊዝም እንደ ኢጣሊያን እና ጀርመን ያሉትን ሀገራቶች ከትናንሽ ስቴትነት ወደ ትልቅ ሀገር ሲለውጣቸው
እንደ ራሽያና እንደ ኦስትሪያ ሃንጋሪ ያሉትን ደግሞ በናሽናሊዝም ሙቭመንት የተወሰነ የሀገራቸውን ክፍል ሉዝ እንዲያደርጉ ምክንያት ሆኗል ማለት ነው። ለምሳሌ ራሽያን ብትወስዱ እዚህ ማፕ ላይ እንደምታዩት በናሽናሊዝም ሙቭመንት ምክንያት እንደ ዩክሬን፣ ኢስቶኒያ፣ ጆርጂያ፣ ኡዝቤክስታን የሚባሉት ሀገራቶች ከራሽያ ራሳቸውን ነጥለው የወጡት የናሽናሊዝም ሙቭመንት ምክንያት ነው ማለት ነው። ሌላኛው አይዲያ ደግሞ ምንድነው? ኢን ተርምስ ኦፍ ክላስ ይላል እዚህ ጋር። In terms of class, the new minority nationality movement attracted the petty bourgeois because the success of national movement and its language would mean not just more prestige for the nationality and its language, but more employment in the public sector of language speakers. Nationalism for the government was two-edged weapon. እንደነገርኳችሁ ናሽናሊዝም ቱ ኢዴጅ ዌፐን ነው። ልክ ተበታትነው የነበሩ ሀገራቶችን አንድ ለማድረግ እንደጠቀመው ሁሉ በጣም ትልቅ የነበሩትን ደግሞ እንዲፈራርሱም የተወሰነ ሀገራቸውን ሉዝ እንዲያደርጉም የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ሌላኛው ደግሞ በጣም ኢንተረስቲንግ ፓርት እዚህ ጋር ናሽናሊዝም could be and was used to strengthen loyalty to the state and the ruler and to divert workers away from socialism. እና ናሽናሊዝም ሲኖር ፒፕልስ ሶሻሊዝም ላይ ያላቸው ፎከስ ይቀንሳል። ምክንያቱም ሶሻሊዝም ዋና አይዲያው በፑር እና ዘሪች መካከል ያለውን ልዩነት ጋፕ ብሪጅ ማድረግ ስለሆነ ወርከሮች ለምሳሌ ያላቸው ዩኒቲ ይጠነክራል። እንደዚህ አይነት ነገሮች ይኖራሉ እና ናሽናሊዝም ሲኖር ግን ያንን አቴንሽን ከሶሻሊዝም ያርቅና ሞር ኦፍ ወደ ሀገር ነገር ላይ ስለሚያደርገው መንግስታት የሰውን ሀሳብ ወይም ፍላጎት ከሶሻሊዝም አርቆ ለማራቅ ይጠቀሙበታል ማለት ነው። ሶ በአጠቃላይ ናሽናሊዝም ላይ የነበረው ዋና አይዲያ ይሄ ነው ማለት ነው። ሶ በዩሮፕ ላይ እንዲሁም ደግሞ ከዩሮፕ ውጭ የነበሩት የናሽናሊዝም በመጣበት ጊዜ የነበሩ ዲሳቲስፋክሽኖች አንዳንድ ሰዎች በነበረው ለውጥ ደስተኛ ያልሆኑ ሰዎች ሞር ወዴት እንዲሄዱ አድርጓቸዋል? ወደ ዩናይትድ ስቴትስ ኦፍ አሜሪካ እንዲሄዱ አድርጓቸዋል። በዚህም ዩናይትድ ስቴትስ ኦፍ አሜሪካ ሰክሰስፉል ካንትሪ እንድትሆን ጠቅሟታል ማለት ነው። እና በአጠቃላይ ስለ ናሽናሊዝም መጽሐፋችሁ ላይ ከብዙ በጥቂቱ የነበረው ዋናው ሀሳቡ ይሄን ይመስላል ማለት ነው። አመሰግናለሁ። ባይ ባይ።